ሰላም ጤና ይስጥልኝ ተመልካቾቻችን ከፕራይም ሚዲያ የሳምንቱን አባይት ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር አብረናችሁ ምንቆየው ፈቲያ ሁሴንና ኢየሩሳሌም ቶሎሳ በጋራ በመሆን ነው። አብራችሁን ቆዩ። የታላቁ ህዳሴ ግድብ የመጀመሪያ ዙር የውሃ ሙሌት መጠናቀቁ ተገለጸ። የጠቅላይ ሚኒስትር ጽህፈት ቤት የአፍሪካ ህብረት መሪዎች በግድቡ ዙሪያ ያደረጉትን ውይይት አስመልክቶ ባወጣው መግለጫ እንደተመለከተው በአካባቢው የጣለው ወቅታዊ ዝናብ ፍሰቱ እንዲጨምር በማድረግ ግድቡን ለመሙላት ተችሏል ብሏል። በዚህም ባለፉት ሁለት ሳምንታት ከተገኘው ከፍተኛ የዝናብ መጠን የተነሳ የግድቡ የመጀመሪያ ዓመት የውሃ ሙሌት መጠናቀቁን የገለጸው ጽህፈት ቤቱ ውሃው ግድቡን አልፎ እየፈሰሰ እንደሚገኝም አሳውቋል። ይህም ለመጀመሪያ ዙር ሙሌት የተቀመጠውን የ4.9 ቢሊዮን ኪዩቢክስ ሜትር ሙሌት ያሟላና በመጪው ዓመት በሁለት ተርባይኖች ኃይል ማመንጨት የሚያስችል እንደሆነም የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ በትዊተር ገጻቸው አስፍረዋል። በሌላ በኩል ኢትዮጵያ ሶስቱም ሀገራት ከአባይ ወንዝ በፍትሐዊነት እንዲጠቀሙ የሚያስችል ድርድር ለማካሄድ ባላት አቋም እንደምትቀጥልና በአፍሪካ ህብረት አደራዳሪነት እየተካሄደ የሚገኘው ድርድርም ሶስቱ ሀገራት በመሰረታዊ ጉዳዮች ላይ ከስምምነት መድረሳቸውን ከጠቅላይ ሚኒስትር ጽህፈት ቤት መግለጫ ለማወቅ ተችሏል። የ10 ዓመቱ ዘላቂ የልማት ፋይናንስ እቅድ በዋናነት የዜጎችን ህይወት ማሻሻል ላይ ያተኮረ መሆኑን የገንዘብ ሚኒስቴር ገለጸ። ይህ የተገለጸው ሚኒስትሩ አቶ አህመድ ሽዴ የልማት እቅዱ ባቀረቡበት ወቅት ሲሆን በዚሁ ጊዜ እንዳብራሩትም ኢትዮጵያ አሁን በርካታ ዜጎቿ ከድህነት ወለል በታች እንደሚገኙ ጠቁመው የልማት እቅዱ የሀገር በቀል ኢኮኖሚ ማሻሻያውን መሰረት በማድረግ ይህ ሁኔታ ለመለወጥ በትኩረት እንደሚሰራ ገልጸዋል። የዋጋ ግሽበትን መቆጣጠር፣ ፍትሐዊ የሀብት ክፍፍል እንዲኖር ማድረግም የእቅዱ አካል ናቸው ያሉት ሚኒስትሩ ይህንን ለማሳካት የታክስ አሰባሰብ አቅምን በማሳደግና የሀገር ውስጥ ገቢን በማሳደግ ይታገዛል ብለዋል። በሌላ በኩል የብሔራዊ ባንክ ገዢ ዶክተር ይናገር ደሴ በበኩላቸው በቀጣዮቹ 10 ዓመታት የፋይናንስ ዘርፍ ተደራሽነትን ልዩ ትኩረት እንደሚሰጠው ጠቅሰው ቁጠባን ማሳደግ፣ የውጭ ንግድ ስርዓትን ማሻሻል እንዲሁም የሀገሪቱን የዕዳ ጫና ለመቀነስ በትኩረት ይሰራል ማለታቸውን ኢዜአ ዘግቧል። በሀገሪቱ የተከሰተው አለመረጋጋት በቁጥጥር ስር ውሎ ሰላማዊ ሁኔታ መስፈኑን የጠቅላይ ሚኒስትር ጽህፈት ቤት አስታወቀ። ጽህፈት ቤቱ በሀገሪቱ ወቅታዊ ሁኔታ ላይ በሰጠው መግለጫ እንዳለው የሰላም መደፍረስ ባጋጠማቸው አካባቢዎች ህብረተሰቡ ከጸጥታ አካላት ጋር በመሆን ያደረገው ጥረት ውጤት አስገኝቷል። በጉዳዩ የተጠረጠሩት አካላት በቁጥጥር ስር ውለው ወደ ፍትህ አደባባይ የሚወጡበት ስርዓት በተገቢ መንገድ እየተመራ ስለመሆኑም ነው ጽህፈት ቤቱ ያስታወቀው። የጽህፈት ቤቱ ሴክሬታሪያል ኃላፊ አቶ ንጉሱ ጥላሁን ህብረተሰቡ ሳያነሳ የነበረውን የህግ የበላይነት ማስከበር ጉዳይ መንግስት በቁርጠኝነት እንደሚሰራበት በመግለጽ ሀገሪቱን ለማተራመስ ተልዕኮ ያላቸው አካላት መመከት ያስፈልጋል ብለዋል። በተያያዘም በተፈጠረው አለመረጋጋት የጉዳቱ ሰለባ የሆኑትን ከቤት ንብረታቸው ተፈናቅለው በመጠለያ የሚገኙ ዜጎችን የመርዳት ስራ ተጠናክሮ እንደሚቀጥል ጠይቋል ሲል ኢዜአ ዘግቧል። የጋዜጠኝነት ስነ ምግባርን በመጣስ የሀገር ሰላምና የህዝብን ደህንነት አደጋ ላይ የሚጥሉ መገናኛ ብዙሃን ላይ የሚወስደውን እርምጃ አጠናክሮ እንደሚቀጥል የኢትዮጵያ ብሮድካስት ባለስልጣን አስታወቀ። የባለስልጣኑ ምክትል ዋና ዳይሬክተር አቶ ወንደሰን አንዷለም ለኢዜአ እንዳሉት መገናኛ ብዙሃን ለዓመታት ከነበረባቸው አፈና ወጥተው በነጻነት እንዲዘግቡ አመቺ ሁኔታ ቢፈጠርም ነጻነቱን በአግባቡ የማይጠቀሙና የጋዜጠኝነትን ስነ ምግባር የሚጥሱ መገናኛ ብዙሃኖች ተፈጥረዋል ብለዋል። በመሆኑም የብሮድካስቱ ባለስልጣን አዋጁ በሚፈቅድለት ህግና ደንብ መሰረት የተቋቋሙለትን አላማ ወደ ጎን ትተው የአንድ ወገን ፍላጎትን ለማሳካት ህዝብንና ሀገርን ለአደጋ የሚያጋልጡ መልእክቶችን በሚያስተላልፉ መገናኛ ብዙሃን ላይ የሚወስደውን የእርምት እርምጃ አጠናክሮ ይቀጥላል ነው ያሉት ምክትል ዋና ዳይሬክተሩ። በቅርቡ በሀገሪቱ ውስጥ ተከስቶ በነበረው አለመረጋጋት ውስጥ ሚና ነበራቸው በተባሉ መገናኛ ብዙሃን ላይ ባለስልጣኑ እርምጃ መውሰዱም ይታወሳል።
ወደ ውጭ ዜና እናልፋለን። የኡጋንዳው ፕሬዝዳንት ዩዌሪ ሙሶቬኒ ለስድስተኛ ጊዜ ለፕሬዝዳንትነት እንደሚወዳደሩ ፓርቲያቸው ማረጋገጫ ሰጠ። የኡጋንዳው ገዢ ፓርቲ ናሽናል ሬዚስተንስ ሙቭመንት በቀጣዩ ምርጫ ላይ ዩዌሪ ሙሴቬኒ ፓርቲያቸውን ወክለው እንደሚወዳደሩም አስታውቋል። የ75 ዓመቱ አዛውንት ሀገሪቱን ከአውሮፓውያኑ አቆጣጠር 1986 ጀምሮ ላለፉት 34 ዓመታት መርተዋል። ፕሬዝዳንቱ ለረጅም ጊዜ በስልጣን ላይ ከቆዩ የአፍሪካ መሪዎች መካከል ሲመደቡ በሀገሪቱ የተቃውሞ ድምጾችን በማፈን ይከሰሳሉ። ኡጋንዳ እንደ ፈረንጆቹ አቆጣጠር በ2021 መጀመሪያ ላይ ምርጫ ለማድረግ እቅድ ይዛለች። በዓለም አቀፉ መንግስት እውቅና ያለው የሊቢያ መንግስት ሲርትን መልሶ እንደሚቆጣጠር ገለጸ። የሊቢያ ብሔራዊ መግባባት መንግስት ጂኤንኤ በካሊፋ ሀፍታር ኃይሎች ቁጥጥር ስር የምትገኘውንና የነዳጅ ዘይት ዋነኛ መተላለፊያ የሆነችውን ሲርትን መልሶ እንደሚይዝ አሳውቋል። የቀድሞ የሊቢያ መሪ ሙአመድ ጋዳፊ ውድቀት ተከትሎ በከፋ እርስ በርስ ግጭት ውስጥ የምትገኘው ሊቢያ ከፍተኛ የነዳጅ ምርቷ የሚተላለፈው ከግብጽ በ800 ኪሎ ሜትር ርቀት ላይ በምትገኘው በዝቹ ከተማ በኩል ነው። የምስራቃዊ ሊቢያ ፓርላማ የግብጽን ወታደራዊ ጣልቃ መግባት በይፋ መፍቀዱን ተከትሎ የግብጽ ፕሬዝዳንትም ዓለም አቀፉ መንግስት የሚደግፈውን የሊቢያ መንግስትና ቱርክ ሲርትን ለመያዝ ጥቃት ከሰነዘሩ በቀጥታ ጣልቃ እንደሚገቡ መናገራቸው ይታወሳል። አሜሪካ በበኩሏ ሩሲያ ከካሊፋ ሀፍታር ጎን ተሰልፈው የሚዋጉ ቅጥረኛ ወታደሮቿን ለመደገፍ የጦር አውሮፕላኖቿን ጁፍራ ወደሚባል አካባቢ አስጠግታለች ስትል ወቀሷን ሰንዝራለች። የሊቢያ መንግስትም 200 የሚሆኑ ከባድ መሳሪያ የጫኑ ተሽከርካሪዎችን ወደ ሲርት አቅራቢያ ወደሚገኘው መንደሮች ማስጠጋታቸውን የዘገበው አልጀዚራ ነው። በሶሪያ የፓርላማ ምርጫ የፕሬዝዳንት በሽር አላሳድ እና የአጋሮቻቸው ፓርቲ ከ250 የፓርላማ ወንበር 177 በመያዝ አሸነፈ። የሶሪያ ፕሬዝዳንት በሽር አላሳድ ፓርቲ በጦርነት በምትታመሰው ሶሪያ ውስጥ ባካሄደው ምርጫ እንደተጠበቀው በርካታ የፓርላማውን ወንበር ማሸነፍ ችሏል ተብሏል። የምርጫ ኮሚሽኑም ጥምረቱ 177 ወንበር ማሸነፉንና መንግስት መመስረት የሚያስችለውን ወንበር ማግኘቱን ይፋ አድርጓል። ኮሚሽኑ በመግለጫው ለምርጫው እጩ ሆነው የቀረቡት ተወዳዳሪዎች ደስተኛ እንዳልሆኑም ገልጿል። ኮሚሽኑ ደስተኛ ያልሆኑ ተወዳዳሪዎችን ቅሬታቸውን በሶስት ቀናት ውስጥ በጽሁፍ እንዲያቀርቡም ጠይቋል። በውጭ ሀገር የሚገኙ የሶሪያ ተፎካካሪ ፓርቲ መሪዎችም ምርጫውን ቲያትር ሲሉ አጣጥለውታል። ምርጫው ባለፈው ወር መጋቢት ሊደረግ የታቀደለት ቢሆንም በዓለም አቀፍ ደረጃ በተፈጠረው የኮሮና ቫይረስ ወረርሽኝ ምክንያት ሁለት ጊዜ ተራዝሞ በስተመጨረሻም ሊካሄድ ችሏል። የሀገሪቱን ሚዲያ ጠቅሶ አልጀዚራ እንደዘገበው 70% የሚሆነው የሀገሪቱ ግዛት ከ700 በላይ የምርጫ ጣቢያ ተቋቁሞ ነበር። በአሜሪካ የኮቪድ-19 ወረርሽኝ ስርጭት ከመቀነሱ በፊት የከፋ ደረጃ ላይ ሊደርስ እንደሚችል ፕሬዝዳንት ዶናልድ ትራምፕ ተናገሩ። ትራምፕ ይህንን ያሉት በቫይረሱ ዙሪያ የሚሰጡትንና ተቋርጦ የቆየውን መግለጫቸውን ዳግም መስጠት በጀመሩበት ወቅት ነው። በዚህ መግለጫቸውም የቫይረሱን ስርጭት ሊባባስ እንደሚችል በመግለጽ ዜጎች የአፍና የአፍንጫ ጭንብሎችን እንዲያደርጉም አስጠንቅቀዋል። መሸፈኛ ጭንብሎችን ብትወድም ብትጠሉም ውጤታማ ናቸው ያሉት ፕሬዝዳንቱ በተለይ ዜጎች አካላዊ ርቀታቸውን መጠበቅ ባልቻሉባቸው ሁኔታዎች ውስጥ የአፍና የአፍንጫ ጭንብል በማድረግ የሀገር ወዳድነታቸውን እንዲያሳዩም ጠይቀዋል። ፕሬዝዳንቱ ይህን ይበሉ እንጂ መግለጫውን በሚሰጡበት ወቅት ራሳቸውም የአፍ የአፍንጫ መሸፈኛ ጭንብል አላደረጉም ነበር ሲል የዘገበው ቢቢሲ ነው። ዶናልድ ትራምፕ ከእሳቸው የአመራር ክፍተት የተነሳ አሜሪካ በቫይረሱ ምክንያት እየወደቀች ያለች ሀገር ሆናለች በሚል ተደጋጋሚ ትችቶችን እያስተናገዱ እንደሚገኙ ይታወቃል። ተመልካቾቻችን፣ ከፕራይም ሚዲያ ሳምንታዊ አበይት ዜናዎቻችን ይሄን ይመስሉ ነበረ። ከዜናዎቹ ጋር ኢየሩሳሌም ቶሎሳና ፈቲያ ሁሴን አብረናችሁ ቆይታ አደረግን። ከቀሪ የፕራይም ሚዲያ ፕሮግራሞች ጋር ሰላም።